ኮ ይሁን ነገሩ የተበላሸኩ እንደወጣት ሸሚዝ ላድርክ ስትል እማዬ ምን ሆነሻል በጣም ራሱ ቅድም ሰላም ሲልሽኩ ምንም አልሰማሻቸው አዎ ቀን እንደዚህ ቀልብ ያጠፋ ነገር አይጠፋማ ሰናይት በጣም ቀዩን መስመር እያለፍሽ ነው ቀይ መስመሯን አማለ አስተምረኝ ነው አንቺ ሴትዮ ጭራሽኩ ልብስሽን ቀደሽ ማበድ ነው እድሜስ ባሻ እድሜ ስጥ ገናንተ ይህው ልብሴን እንዲህ ሀርገታስወልቀኛለ ማለት ተውባክ ዞር በል ነገር አታዙርሽ አንተ ገና ቀልቤን አዙረህ ልብሴን አውርቄ ብን እንድል ነ ምታደረገኝ አረጠላትሽጥፋ ከዚህ ምን አደረሰል ሀ ከዛ በመለስ ግን ሁሉንም ነገር ታደርጋለ ማለት ነው ሰናት እስኪ ግብና አረፍ በ አሁማይ እስቲ ትንሽ አረፍበ ዝምበይባክሻንች ድሞ ያባትሽ ልጅ አትሳሳች እኔ ያንቺም ልጅ ነኝ ትሰሚያለሽ የእኔም ልጅ ብትሆኝማ አባትሽ እንደዚህ የበላይ ሆኖ ሲፈነጭብኝ ዝም አትይም ነበር እማዬ እውነቱን እንነጋገር አንነጋገርም አልፈልግም ይሉሽ ያንቺ እውነት የአባትሽ እውነት ስለሆነ በአፍንጫ ውልቅ ይበል በቅ መናገሪያ አፈጣሪ አበጅዞልሽ ለምን ባልተገባ መንገድ በፍንጫሽ ታስወጫዋለሽ ላንቺም ቢሆኑ ኩ የጤና አክል ነው ትዊት ምችም ወሬ ማሳመኑ መቀባባቱን ታውቅበታለሽ አሁን ምን አድርጉኝ ነው የምትይው ምንም እኔ ምን አርጉኝ አልኩኝ ከቻላችሁ ተውኝ በቃ እንዲህ የሆ ቴ ምን ወንኩኝ የሆነች አውሬ መስየት አየዋችሁ አር እግዚአብሔር ይቀርበልሽ እንዴ ምን እያልሽ ነው ያልኩትንማ ሰምተሻል አሁን ሰምቻሉ እና ከሰማሽኝ አንገትሽን ስችኛ ለምን እንዴት ለምን ይሄ ያስኩት ኮል አንቺ ነው አዎ አይደል እሺ ግን እኮ መንበረ ግን ምን አይ አንቹ አንድ ሳምንት ሳይሞላት አንድ ሳምንት ማ ሞላት ማለት ከተቀበረች ማለቴ ነው እኮ እና ከያስኩት አብልጋ ምን ያገናኘዋል ትንሽ እንኳን ሳልሰነብት እንዴት ጌጥ በአንገቴ ላድርግ ህይወት እንደዚህ ናት ሰው ይወለዳል ያድጋል ከታደለ ያረጃል ይሞታል ካልታደለስ እንዲህ በለጋነቱ ይቀጠፋላ አይደል ይቀጠፋል ግን እኮ በለጋነት እንደዚህ ያስፈራል ይቻለ ምን የማያስፈራ ነገር አላት አየሽ አለም የደፋሮች ናት እኔ ምለው ግን ስላሟሟታ የሰማኸው የምታውቆ ነገር አለ መጀመሪያ ሀብሉን ላርግልሽ መንቢ ጊዜው ደርሷል የምኑ የምንጠቃለልበት ጊዜ ደርሷል ይሄን አብል ሳደርግልሽ ደስ የሚል ስሜት ይሰማኛል አዎ ከአንተ ልብ ደስታ ይፈልቃል ግን የሆነት ደስታ አይደለም የበቀል የቂመኝነት የጭካኒ ውጤት የሆነ ጨካኝ ደስታ ነው አውቃለሁ ዛሬ አንገቴን ወደ መታረጃዬ የሚያስገባኝን ገመድ እንዳጠለክልኝ ምነው ምነውዝማልሽ ልክ እንዳንገታ ብሉ በጣሴ ላይ ጋብቻ ቀለበስታደርግልኝ እየታያኝ ነበረ አትጠራጠሪ አይቀርም አትጠራጠር እሺ አይቀርም መጠርጠሩስ ረ ታዲያ ለምን አንታባት እሷእናቱ ናችሁ ቁማችሁ ለምን አድሯትም ሰናየት ግን እንዲሁ የምርሽ ነው አሁን የምሬ ነው ይሄ ጋብቻ ወሬ ከተነሳ ጀምሮ በሰበብ አስባቡ ትርንጎ ነው ትመጣለች ነው ምን አንተ የመጀመሪያ ሚስቴ ነው አቤት ፈጣሪ እንዲው እንዴት ያለው ትዕግስተኛ ነ አታነካካኝ እኔ ራሴን ችዬ ነው ያልኩ ደግሞ እሱ ምን አደረገና ትግስትህን ግን ሰጠኝ ታውንጂ ትግስትህን ይስት የልብህን ካደረክ በኋላ ትዕግስቱን ይስጠኝ እንዴ ስማ ለአንተ ትንሽ አይደብረም እንዴ እውነቷንእቆ ነው ሊልየ ሸም ነው አለች በቃ አቤልም ትሩንጎም አይመጡም አቤት ለምን ተብሎ ነው የማይመጡት በቃ ትርንጎ ትረንጎ አአልካደላያልሽኝ ሁለቱም አይመጡም አይመጡም በቃ እኮ ሰናየት እንዲህስላለች አትምጡ ለማለት ነው አንቺ ሴት እንግዲህ እን ረ ለምን ያንተ ደም ይፈላል እና የእኔ የዶ አደም ተንተክትኮ ባናቴ ሄድፋኝ እንጂ ሰናየት ምን እንተው ለምን እንተዋለን ቆይ እንጂ አንተ የዚህ ሰትዮ ስም ሲጠራ ለምንድ ነው የምትሸሸው አልተውም ለሰራሁት ስህተት ይቅርታ ሰጥቻሃለሁ ካልሽ በኋላ እንደገና ውሾን ያነሳ ውሾ ይሁን ብለን ከተሙነ በኋላ ተመልሰች ነገሩን ያነሳሽ አንቻረሽ ልምር ነው ምንቶ እንጂ አሀ ውሾን ያነሳ ውሾ ይሁን ከተባባልን በኋላ በሆነ ባልሆነ የዚችን ሰትዮ ስም እየጠራ ነገሩ የምታነስ አንተና የማይቀሩ የሚጠሩ ሰዎች ስም ዝርዝር አልሽኝ እሺ ብዬ ከሚጠሩ ሰዎች ዝም ዝርዝር ውስጥ ስሙ ጣፍኩት? አልጻፍኩ ውሸት መጀመሪያ በቃል ነው ትርንጎ ያልከው እና ታዲያ ጥቂት ሰው ስለሚጠራ እየተመካከረ አልሽ እንግዲህ የሚጣፈውን ሰው ለመጣፍ መነጋገር ነበረብን ስሟን ጠራ አበቃ ምን አንተ እንዲሁ ሌላው ይቅር በዚህ በቅርበት ባጥር የሚለዩ ጎረቤቶቻችን ጋር እሷ ቀርባ ነው እንዴ በአንደኝነት ትርንጎ ብለስማን የጠራ አንቺ አደለሽ እንደ ዘመዶቻችን ይቅደሙ ያልሽው እኔ አላልኩም የስጋ ዘመድ እንጂ የጋብቻ ዘመድ ይቅረብ አላልኩ አንተ እንደ ድሮ ሰው ዘመድ ካልመጣ ምናምን ትላለ እንዴ የዘመድ ናፍቆትና ፍላጎት የዛሬና የድሮ ሰው ያስብላል ማለት ለምን ቀለል አታደርገው በቃ ነው ህዝ ያለው አይደል እንዴ እውነት ነው አንቺ ሚስቴ እህቴ ጓደኛ ይነሽ ወድሻል እኔም ወድሃለሁ ይሄዳችሁ ጉዳይ እንዴት ሆነ አለገርሽኝ ነው አለቀ ዜሮ አራት ያለውን ቤት ሙሉ ለሙሉ በእኔ ስም ዞረ አሁን እንድሜ ባለቤት ነኝ ሺ ወቅ የሚገርሙ ቤተሰቦች ናቸው በጣም ከዚህ በኋላ ለአቅም ሄዋ እንደርስሻል ቤት አያያዝ እንዴት ንብረትን መቆጣጠር እንዳለብሽ ማወቅ አለብሽ ብለው ነው ይሄን ያደረጉልኝ ደስ ይላል በጣም ስማ ዩኒቨርሲቲ ኮ በራሴ ጋቢ ነው የምማራ ይገርማ ምኑ አንዳንድ ቤተሰብ ደም ብዛትና ስኳር ያወርሳ እንዳን ያለ ደግሞ ቤተሰብ ከልጅነት እስከ እውቀት አስተምሮ መጨረሻም ቤት ይሸልማል። እኔ እድለኛ ሰው ነኝ ከዚህ በላይ ምሉ ምንም ነገር የለኝ አንድ የሰማው ታሪክ ነበር ልጁ ለናቱም ለአባቱም አንድ ነበር አባትየው ለሚስቱም ለልጁም ሳያሳውቅ የቤቱን ካርታ ሲዞ ከአራጣ ላይ ገንዘብ ይበደራል በዛም ገንዘብ አሸሽ ገዳሜ ሲል የሆነ ቀን በሰዎች እጅ ይገደላ እናትና ልጅም ለቅሷቸውን ተወተው የቤቱን ጉዳይ ቦታ ቦታ ላይ ሲዙ ሲል አንድ ሰው ወደ ቤታቸው ይመጣል ሰውየውም የቤቱን ካርታ ይጅዋለሁ አባታችሁ ከኔ በአራጣ ብር ተበድሯል ብሏቸው ወረፍ እናትም በዚህ ማል ደንብ ዛት ይነሳባትና አልጋት ይዛለች ሲያሳዝኑ ነገሩ መቼ በዚያ በቃና ልጁ መባክን የቤቱን ካርታ መልስልን በቤቱንም ሽጠን አሊያም ደግሞ በረጅም ጊዜ ከፍላለን ቢሉት አራጣ በዳሪው አሻፈረኛል በእርግጥ ልጁ ጎረምሳ ነው በጉልበን ነገሮችን ማድረግ ይችል ነበር ቢሆንም የናቱ ነገር አሳስበው ከዚህ በኋላ እሱ ቢታሰር እሷ ሟች ነው የምትሆነው እና ምን ሆኖ ምን ይሆናሉ ብለች ነው ከአራጣ በዳሪውም ጋር ተስማምተው የቤቱን ካርታ እንደሚመልስለት ልጁም የሱ ወንጀል ተባባሪ እንደሚሆን ቃል ገባለት በዚህ መሰረት ልጁም አራ በዳሪ ወንጀል ቅጥረኛ ሆኖ ቀጠለ ወይኔ በማይሞት ከዚያስ ምን ከዚያ ያለ ለሊሊ ሀብታም ቤት ያላቸው ባሎቻቸው ሞቱባቸውን ሴቶች እያጠመዱ የአራጣ በዳሪ ዳሩ ወጥመር ውስጥ ያስገቡ ብዙዋንም ማስለቀስ ቀጠሉ ወይኔ ልጁ ግስ ለምን ምን አረገ እንዴ እንዳልኬ ምን አደረገ ትላለህ እንዴ ወጣት እኮ ነው በላም በላ ይቀራ የእናቱን ቤትም ደግሞ በህግ አይጠይቅም አራጣ በዳሪ እኮ ብቻው መንግስት ነው በሁሉም ቦታ ሰዎች አሉት እጁ ረጅም ነው ገንዘብ የማይሰራው ምን አለ በዚህ እሺ መጨረሻው ምን ሆነ እኔ እንጂ ልጆኝ ታሪክ ነው ወይ እኔ ባለፈ ለውም በሰማኸው ታሪክ ትናደዳለ ታቂያልሽ በልጅነት አይምሮ ታሪክ ስለሆነ ሁሌ አራጣ በዳሪውን እኔ ብበቀለው ላለሁ ይኔ ጌታ ያውለ አሁን ባለስዳር ብቻ ብቻህን አደለም እንኳን በሰው ጉዳይ አደለም በራስ ጉዳይ እንኳን ቢመጣብት ትግስተኛ ልትሆን የግድ ይልል እውነትሽ ነው ታዲያ የደስደስ ምንድን ነው የምጋበዘው በምኑ የደስደስ የቤት ባለቤት በመሆንሽ ነው አቤት ግብዣ ሲያምርክ ይቅር ሱሚ ነው አለችም ወይ እንዴ ምን ነው ስመ ምን ነው ይላል እንዴ ከዚህ በኋላ ቤቱ የሁለታችንም ነው ስለዚህ ባልና ሚስትነን ማለት ነው በኢትዮጵያ ህግ እሱማ ሀብትሽ በሀብቴ ተብሎ ሲፈረም ነዋ እንዴ እውነት ግን አንተ እንዴት ነው የምታገባኝ እንዲህ ነዋ እየቀለድኩኝ አይደለም እንደ አሜሪካኖቹ ሶስት ሰሀኔ ኔ ሶስት ሰሀኔ አንች የሚል ባለ ሁለት የባንክ ቡጋ ብቻ አልፈልግም መችን ያሰብኩአልኩ እናንተ አሜሪካኖች እ ትቀልዳላችሁ እንዴህ እንኳን ቁሳቁስ ይቅርና ወንድም አምኝክእኮ ነው ራሴን እንኳን የሰጠው እሱማ እውነትሽ ነ ሰው ከራሱ በላይ ለሰው ምን ስጦታ አለሁ አምላካችን እኮ ለሰው ልጆች የሰጠው ስጦታ እራሱ ነው ሁሌም ወደ እግዚአብሔር ስንቀርብ እጁ ላይ ያለውን ስጦታ ሳይሆን ማየት ያለብን እሱ ነው ነው ጥያቄ መጠየቅ ይችላለሁ ይቻላል እስከ መቸ ነው ግን ምኑ ዝምታው ስለምን ዝምታ ነው የምታወሪው ገብቷል እሺ ለምን እንዳልገባ ትሆናለ መቼ መሰረሽ ነው ስር መጠመጥ የሙለው ጠንቋይ አልቀልም ያንችን ሀሳብ እንዴት ላውቅ ይችላል ከጠንቋይ ታስንቃለህ እኮ ወደዋይስቆአሉ አንተ ማሳቅ ምን አለብህ ጉድ ደግሞ መሳቅም እኳ አልተቻለም እሱንተውእና መልስልኝ ጥያቄሽን አላቀረብሽም እኮ ምን ብዬ ልመልስልሽ እውነት ግን ሳይገባ ቀርቶ ነው አንቺ ያምሻል እንዴ ተጠይቂ ከሆነ ጠይቂ ነው ስለ ትረንጎ ምን አሁንም ትወዳሳለ እንዴ አለውቅ እኮ እንዴት እንደ ሞተች ፖሊሶች እያጣሩ ነው ሲጨርሱ ያሳውቁናል እሺ ጠይቂ እኮ አልጠላትም ግን አላፈቅራትም ወትሮም ቢሆን ከአለቃዬ ጋር በፉክክር ተወራርጄ ነገሩ እንዳደረግኩ ታውቂያለ ይሁን እንግዲህ ምን ይደረጋል እውነት ነው ምን ይደረጋል ይደረጋል እንጂ አንተ ድንገት ፍቅር ቢያገረሽብስ እንዲው ሰናየት እንዲ ልሞትልሽ እንዲው ትጠረጠርኛለሽ አዎ እንዴት ጠረጠርሽ እሺ አለን ማን የደወልከው ምንፈልገ ነው አዲስ ነገር አለ ምንድን ነው ተሳክቷል ማለት ሰውየው ዛሬ ከሚስታቸው ገሄደው ዜሮ አራት ያለውን ቤት በሊሊ ስም አዙሮታ ምንድን ነው የምታወረው ነው እኮ ካርታው በስሟ ዞረ አዎ ከኔ ጋር ማውረተን ነበር እሺ ምን አለችህ አንተስ ምን አልካት ነገር አበላሽተ ከሆነ እንዳልክ ምንም የተበላሸ ነገር የለም ካሰብከው በላይ በፍጥነት እኮ ነው እሺ ምን አለችህ እንደ አሜሪካ አይነት ጋብቻ እንደማትፈልግ እሺ አብራራው ሀብት ሀብቴ በሚለው መጋባት እንደምትፈልግ ገዳይ ሲያረፋፍድ ሟች ቀድሞ ይደርሳ አላለ ያተዋነኝ ምንም አልተሳሳትክም ሁሉም እንደምትፈልገው እየሆነ ነው አየ በእነሱ ቤት ከአሜሪካ የመጣል ሊገባ እኮ ነው ምንም አልተሳሳትክም ሁሉም እንደሱ እየሆነ ነው ስማ አይጥ ለሞቷ ድመታሸታለች ነው እኮ ነገሩ እኔ ገረመኝ እሷ ባላሰብኩላቸው መንገድ ወደ ታሰበላቸው መፍጠናቸው ስማ መጣው የት እናንተ ግቢ ማለት ያለህበት ለምን ማለት ምን ታደርጋለህ ጉዳዩን እንዴት እንደማፈጣጥነው ነው ታያለ ስማ ከአንተ ጋር ከአንድ ቀን በላይ አልተያየንም ተጠንቀቅ መምጣት ግን ተገቢ ነው ለምን አስፈለገ በጣም ተገቢ ጉዳዩ መፈጸም ባለበት ቦታ ላይ መፈጸም ያለበት በጣም ተገቢ ሰዓት ላይ ነን ያለነው እንዳልክሽ እንዳልክ የሚባል ነገር የለም ጉዳዩ የጋራችን ነው መነጋገር አለብን አይ ባሻ አሁን የነገር አባት እነንትን አይሆኑ ለማለት ካንተ ነው የተሽየ ነው እኔም እኮ ግር አገባኝ እንዴ ምን ላደርግ እያልኩ እኮ ዘንድሮ ትልልቁ ሰው ሁሉ ቁታራውን የቀረው የሀገር ሽማግሌዎች አይሆኑም እንዴ እነሱ ታዛቢን የሚሆኑት የነገር አባት እኮ የሚሆነው በኋላ በተዳሩስ ችግር ቢኖር አይቻለሁ ሰምቻለሁ ብሎ በምስክርነት የሚቀርብ ነው ሽማግሌዎቹ ራሳቸው የነገር አባት ከሆኑ በኋላ ትዳሩ ችግር ቢገጥመው ምስክርም ዳኛ ሊሆነው ነው አይሆንም እንደዛ ከሆነ እናስብበታለን አሁን ምን ታስቢበታለሽ አንድ ሳምንት ኮን የቀረው ከአሁኑ ሰው መርጠን ፕሮግራም ካላስያዘን እንዴት ይሆናል እንዴት እኔ ያሳይሻለሁ እኔ እንጀ ያስፈራቀን ይፈርቻለሁ ከሆነ ፍርሃት ውስጥ ይገርምሻል እኔ ደግሞ ስወጣ እየተሰማኝ ነው ተጠንቀቅ በስሜታዊነትና በግብታዊነት እንዳትጎዳ ለምን እንዳንቺ አንዲት አብል እንኳን ሳላገኝ ለምን ልጎዳ ካልነጠቀኝ አራ አያደርገውም? አትሳሳት ሰውየው ምንም ነገር ያደርጋል ለነገሩ ነትሽ ዱርዬ ምን ቀልባለ ዱርዬ ምረበስመ እንዴት ያለውን አንቺ ሙከት የሆነውን በግን ያመጣው እንደ ስሞትልሽ ትልቅ ነው ትልቅ ነው ምን ሆነሻ የሚገርምሽ ነገር ግንዱ ላይ ሳስረው ታገልኝ እንዲ እያለ ምን እንደሚያክል እኮ ኦረ እንዲው በስማ እንዲው ድሚስጠው እንዲሚስጠ እኔ እኮ ደግሞ ስሰጠኛን ካርቶን ምንድ ነው ብዬ ካርቶኑን ክፍት ሳረገው ይሄ አንደኛ የሚባለ ጥሩ ውስኪ ይህን የሚያክል ውስኪ ማብሮ መጣ እውነትሽን ነው ይገርምሻል ያችን እኮ ጠጅ ቤት አስቀየምኩት ብሎ ጠጥቶ ተኮነ ካሳ በእውነት ይሄ የትልቅ ሰው ልጅ ነው እግዚአብሔር ያክብረው ሌላ ምንም አልለውም እናቴ ውይ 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 እንዲ አንዳንዱ እኮ አየሁት በጣም የሚገርም እሱ ግድ የለም ሲመጣ እንግዲህ እንደሚሆን እንደሚሆን አድርገን እናስተናግደዋለን ደግሞ አየሽ ትልቅ ሰው መሆኑ እሱ ይዞ አልመጣም። ላከ መጀመሪያ ላከኩ መታረቂያውን ላከ አሁን በቀደም የያዘው ድንገት እዚህ ልሸም ትልቅ ሰው ያሳደገው እኮ እንዲህ ነው መች ሳፍማ ሳት ብሎ ሊናገር ይችላል ግን ይል እንደዚህ ነው የሚታረም ሲታረም በዚህ መልክ ነው የሚታረም ይልቅ የጀመርነው ነው ሳንጨርስ እንዲ አሁን ለነገር አባት እኮ ከሶስት ሰው በላይ ብዙ አያስፈልግም እ አዎ ሶስት በቂ ነው እንጂ የማኝ እኮ ሶስት ነው ውይ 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 ይልቅ የረሳ ነው ሲየልጁን ማይ ነው ለካሱን ተማሪ ነው የነገር አባታስ ምን እያመጣሽ ተኛ ለተስፋ ተበጀ አንተ ጉደኛ ምንድን ያረከው ምን ነው ባሻ እንዲው ምንን አስመልክተህን የላከው በጉና ውስኪውን እንዴ ደስ ብሎ ይነዋ ውይ እሰይ እናቴ ደስ ይበልህ ደስታ ከቤት አይጥፋ እናት አለ በምንድን ነው ደስ ያለ ወይዘሮ ሰናይት ባሻ ናገኘሁኩ ታረቅን ከዚህ በላይ ደስታ እንዴ

ረ አንተ ጎዳይኛ ደሞ ሰምችልለ ልሊ ከጎረምሳጋ መስላ እንት እንደተቆጣሃት በእውነት እዜ ላይ ጨብጠኝተባረክ ይነው ተባረክ ትልቅ ሰው በእውነት ዛሬን ማየት ምን አለው? ዋናው ድሮን ማሰብ እንግዲህ ለዚህ አይ ጥሩ ነው ተመስጌን እንደምናየውና እንደምንሰማው ዲቃላ ብታመጣብህ ኖሮ ምንኖን ነበር ፈጣሪ ጠብቆኛል ተመስገን ተመስገን ፈጣሪ ስተዚ ጠብቆኛ አረ እንኳን መጣህልኝ እንዲያው የዛሬ ሳምንት እኮ ነው ፊርማ የሚያረጉት በፊርማ ብቻ ሊወስዳት ያለ አማሪካ እኮ ነው አሁን የፊታችን ሰኞ ፊርማ በማዘጋጀ ቤት ያከናውኑና እሱ ረፍቱን ሲጨርስ አማሪካ ይመለሳል እዚያ ብሮሰሱን አንዳንድ ነገር ጨርሶ ተመልሶ የመጣና ቆንጆ ሰርግ ያው ጠቅሎሎ ይዞ ለጉዞ ፕሮሰስ ነዋ እንደዚያ ነው እና እንደው የፈለግኩህ መቼም ለዚህ ክብር ተበቃል የነገር አባት እንድትሆንልኝ ለማለት ያህለው እዚያ ታዛዥ ፌርማ ዴ ባሻ እኔን እንዴት ትጠይቀኛለህ ታዘኛለህ እንጂ ምን ሆናል ተቀብያለሁ እስ ያክብርልኝ ያክብርልኝ ያለም ያክብርልኝ ይልቅ ባሻ የፊርማቸው ነገር እንዴት ነው ማለት ቆይኔ የምለው ሀብትሽ የኔ ሀብቴ ያንቺ ነው ከጋብቻ በፊት ያፈራ ነው ሀብት የየግላችን ነው ነው ምን እሷ እንደሆነች ተማሪ ነች ምን አላት ብለህ ነው የእሱም ቢሆን እንግዲህ ገና ወደፊት የሚታይ ነው አይ እንደው ያው ከአንተ የሚሰጣት ውርስ ካለ ብዬ ነው አዎ እንዲ ምን ሆነል ይሄ ዜሮ አራት ያለውን ትልቁን ግቢ የኔም ቤት በሰማ በሊል ልየስም አዞርኩ ለሰጠዋት እኮ በዚህ እኮ ነው ባለፈት ህዝ የልህልታንተ ጋራ እዚ ቤት የተጋጨ ነው በዚህ የተነሳ ለልጅ ቅርስ ላቆይ ቆይ ብየኮን ምን አባቱ ለሷ ነው ይኸው ቆየላት ሰጠዋት ልክ ነባሻ ጥሩ ዘይድሃል መቼ ምኔ ነገሮችን በጠልቀት ነው የማየው ባልነኝ ብሎ ቤቱን የእኔ ብሎ እንዳይሞጨልፋት ብዬ ነዋ እንኳን ገንዘቧን ራሷን ሰታው የለን እስቲ እንማከራለን እንጫወታለን ለማንኛውም ያመጣሃትን እንዴት ሁለት እያል እንድንጫወት ቆይ መለኪያ እየለምጣ ቆይ ቆይና